ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙ እህት ወንድሞቼ፣ የክርስቲያን ሆናችሁ ሙስሊም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? አማን ናችሁ? ዛሬ እስኪ ያው ረመዳን እየደረሰ ስለሆነ አንዳንድ ነገር ለመስራት እሞክራለሁ። ምን መሰላችሁ? ዛሬ መስራት ያሰብኩት እንግዲህ ሴቶች የሉም ቤታችን፣ ላጤነን ሴቶች ስለሌሉ ቤታችን ረመዳን እየመጣ ስለሆነ ልምምድ ልናደርግ ነው ማለት ነው። ምን መስራት ፈለግኩ? ዛሬ ትንሽ ሾርባ ልሰራ ፈልጊያለሁ ማለት ነው። ሾርባ ልሰራ ነው። እንግዲህ ተከታተሉ። እቃዎችን አዘጋጅቻለሁ ምሰራበትን ማለት ነው። እስኪ ተመልከቱት። ካሮት አለኝ። ካሮቴን እየላቁ እንደዚህ ማለት ነው። ማታውቁ ቢላ ላይ መላጥ ማትችሉ እንትን አለ፣ መላጫ አለ። በጣም ቀላል ነው፣ አይከብድም። ስለማይከብዳችሁ እንደዚህ ትልጡታላችሁ። ካሮት አዘጋጃላችሁ ሾርባ ለመስራት ማለት ነው። ሾርባ ለመስራት ካሮት አዘጋጃለሁ። ካሮቴን እየላጥኩ ነው። ካጸዳሁት በኋላ ለመቆራረጥ መበሸር አለኝ፣ እበሽረዋለሁ አዘጋጅቼ ማለት ነው። እና አንችልም ምናምን ብለብላችሁ ሾርባ እንፈልጋለን ሾርባ መስራት አንችልም ለምትሉ ወንድሞቼ ማለት ነው፣ እህቶቼ እንኳን ይሰሩታል። ያው አረብ ቤት ብዙ ጊዜ ስለሚሰራ ማለት ነው። ይኸው እንደዚህ ልጠዋለሁ ቆሻሻውን ማለት ነው። መጀመሪያ ልጬ አዘጋጀዋለሁ ካሮት ማለት ነው። ካሮቴ ልጬ ይኸው አራት ካሮት በስሱ ሰው ስለሌለ እንደዚህ ረጭ አስተካክላለሁ። አስተካክዬ ማለት ነው የመጀመሪያ ካሮቴን አዘጋጃለሁ። ጆስ ስኪንም አለኝ። ካሮቴን ካዘጋጀሁ በኋላ ቆሻሻውን አንስቼ ከላጥኩት በኋላ ከዛ ይሄ ይታጠባል። ይሄ ካሮት አለኝ። ሽንኩርት በስሱ አዘጋጅቻለሁ። ሽንኩርት አለኝ። ሽንኩርቴን እከትፋለሁ። ነጭ ሽንኩርት አለኝ። ነጭ ሽንኩርት ይኸው አዘጋጅቻለሁ ሳይበዛ ማለት ነው። ኦኬ፣ ነጭ ሽንኩርት ስላለኝ ሳልሳ አለኝ። ሳልሳ አዘጋጅቻለሁ። ሾርባ ማጂ አለኝ ሾርባ አለኝ። ኩርኩም ነው የሚሉት፣ ኩርኩም ነው መሰለኝ የሚባለው። ኩርኩም አዘጋጃለሁ። አሁን ደግሞ ያው ሽንኩርቴን ልከትፍ ነው። ሽንኩርቴን አዘጋጃለሁ። አችልም ለምትል እንግዲህ እንደዚህ እየሰራን እንበላለን። አንዳንድ እህቶቻችንና ሚስቶቻችን እጅ መጠበቅ የለብንም። እህቶቻችን መርዳት፣ እናቶቻችን ሰርተን ማውለድ፣ ልጆቻችን በቃ እናት ብዙ ጊዜ አንድ ችግር ማያጋጥመው የለም። ችግር ሊያጋጥመን ይችላል። ይኸው እንደዚህ ከትፍሽ ስርቱ እንዴት ነኝ አከታተፍ ላይ እችላለሁ ከቻልኩ። እስኪ አትችልም ወይ ትችላለህ ብላችሁ አስተያየት ኮሜንት ላይ አስቀምጡ። ሽንኩርት እንደዚህ እየከተፍ ድቅቅ አድርጌ ከትፈዋለሁ። ሽንኩርቴን አዘጋጃለሁ እና እንደዚህ እየሰራችሁ ወንዶችዬ ወይም ላጤዎችዬ እንግዲህ ረመዳን በዚህ መልኩ ታሳልፉታላችሁ። የፈለገ ከኔ ጋር መጥቶ ማፍጠር ይችላል። አብረን ሆነን አፍጥረን ተጫውተን እንደዚህ እየሰራን ማለት ነው እየሰራን መጠቀም እንችላለን። ለተቸገራችሁ ማለት ነው። ሽንኩርት ከትፌ አዘጋጅቻለሁ። በነገራችን ላይ እኔ ሽንኩርት፣ ዘይት ምናምን በቃ ቅመማ ቅመሞች ከሌሉ መስራት አይመቸኝም፣ አልወድም፣ ጥሎብኝ በቃ። ጣፋጭ ነገር እወዳለሁ፣ ለምን እንደሆነ ባላውቅም ማለት ነው። ስለዚህ ያው ሽንኩርቴ ትልልቅ ሆኗል መሰለኝ።
ላድቅቀው አትችልም ምናምን እንዳትልኝ ማለት ነው። እኔ እችላለሁ፣ መስራት እችላለሁ። ይህ ሽንኩርቴ በዚህ መልኩ ከትፌ አዘጋጅቻለሁ። ሽንኩርት ከዛ ድስቴን አደራርቄ እዚህ ላይ ጨምረዋለሁ። መጀመሪያ ከታትፌ ላስተጋጅ ብዬ ነው። ያው ቲማቲም አለኝ፣ ቲማቲም አጥቤዋለሁ። አሁን እበሽረዋለሁ፣ ቲማቲሙ ማለት ነው። አንዳንዴ መበሸር እንትን አይልም፣ አይጣፍጥም፣ ግን ልበሽረው ይሻላል። ልበሽረው ነው ቲማቲሜ። ይሄ መሀል ላይ ያለው ተዋጠዋለሁ፣ ከዛ ይበሸራል። እነዚህ የመሀል መሀል ቆርጫታለሁ፣ አስፈላጊ ያልሆነው ማለት ነው። ስለዚህ ቲማቲሜ እንበሽረዋለሁ። እንደዚህ በሽሬ አዘጋጅቼ ሾርባ መስራት እሰራለሁ ማለት ነው። ማይፈለገው እንግዲህ ይጣላል፣ ቆዳውን ይጥለዋለሁ፣ ማይፈለገው ማለት ነው። ቲማቲም እንደዚህ በሽሬ ሾርባይ ለመስራት ነው። ስለዚህ ተከታተሉ። ማትችሉ ወንዶች ማለት ነው፣ እህቶቼ እንኳን ትችላላችሁ። በሽሬ እንደዚህ ቆዳውን እላየዋለሁ ማለት ነው። እንዳትጠየፉት እጄ ታጥቤ ምን ብዬ ነው የምሰራው ማለት ነው። ታጥቤ ነው የምሰራው። ቲማቲሙ በጣም ስለበሰለ እንትን አይለም ብዬ ቢቆራረጥ ይሻል ነበር መሰለኝ ከሚበሸል። የሚጣፍጠውን ከመበሸል ደግሞ ያው የተቆራረጠው ይሻላል። ስኪ ሌላ ቢላ ላይ ቢቆረጥ በጣም አሪፍ ነው። ይሄ ቆዳ ቆዳውን አንስቼ እኔ እንትን እለዋለሁ፣ አደቀዋለሁ። ምግብ ስኪ እንላል ማለት ስለማደቀው ብዙ ምንትን እንዳትሉ። አሪፍ ሾርባ ሰራላችኋለሁ። አሪፍ ሾርባ ሰርተን እንጠቀማለን። ውሃ ጥጃለሁ። በነገራችን ላይ ከማቁላላት በፊት ውሃዬን አሞቃለሁ። እሳት ላይ ስለጣልኩ ማለት ነው። ቲማቲሜን ያው እየበሸርኩ ነው። ለማንኛውም ረዘመ እንዳትሉ ማለት ነው። ከመጀመሪያው ላሳያችሁ ብዬ ነው። እሺ፣ እና ውድ ሀገሬ ልጆች በያላችሁበት እንደዚህ እየሰራችሁ ተጠቀሙ ነው የምላችሁ ማለት ነው። ቆዳም ያው ስለማልፈልገው እኔ ግን፣ በነገራችን ላይ ጥቅም ያለው እኛ ብዙ ጊዜ አናውቅም እንጂ የሚጣፍጠውም ጥቅም ያለው ቆዳው ላይ ነው። ብዙዎቻችን ግን አንፈልገውም። ሳይንስም ላይ ያው ቆዳው እንዳይጣል እንደተማርኩት ከሆነ የሆነ ነገር ስንሰራ ይኸው ቦችሬ ቲማቲም ማለት ነው። ካልደቀቀ ደግሞ እንደዚህ አደቀዋለሁ ማለት ነው። አርቅቶ አዘጋጅቻለሁ መጀመሪያ ማለት ነው። ቲማቲም ይኸው ሌላ ሳህን አመጣለሁ፣ ሳህን ላይ አስቀምጠዋለሁ ማለት ነው። ሁሉም ነገር እስከማዘጋጅ ነው፣ እስከምጨርስ ማለት ነው። ሳህኖቹ ደግሞ የት ሄደው ነው? ቲማቲሜን ብሽርም አስተካክየዋለሁ። ሳህን ላይ እንደዚህ ገለብጠዋለሁ። መቁለጥ አረግና እንግዲህ ኩሽናውን ንፋ አይደለም ምናምን ካላችሁ እኛ ያው ቲማቲሜን አዘጋጀሁ ቦሽሬ ማለት ነው። ስለዚህ አቅሙ ስለሌለን ማለት ነው። እኛ ካሮት ያው ካሮት አዘጋጅቻለሁ ቦሽሬ ካሮት አለ እንደዚህ ያ ብሽር አድርጌ ሾርባ ብዙ ማጥቀቅ አልፈልግም። እሳት ላይ እንትን ስለምለው ስለማበስለው ማለት ነው። ይሄ ደግሞ ትልልቅ አደረገው ካላችሁ በዚህ ደግሞ
ማጥቀ ከፈነዛችሁ በዚህ ነው ሳይዝ ማለት ነው። አንደዚህ እየሰራን አንዳንድ መስራት ውጭ ከምን ይገዛ እየሰርተን በያለና ማለት ነው። የካሮቲን አጥቢ ወሽሪ ማለት ነው። እንዳለ ታይ መሰለኝ ያው እኔ ነኝ ሌላ ሰው እንዳለ መስላችሁ ማለት ነው። እንሽራው ለምን ሙያ ደሞ ከማን ነው ከልማት እሺ ከዘር ነው ወዝቶ አይደለም ከዘር ስለሆነ ነው ሙያ ለዛ ነው እሺ። ያው ካሮቱ በዛ መሰለኝ ይበቃኛል ያው ይቀርብ ያው ካሮቱን ወሽ ወጥቷል። ካሮቴን አዘጋጀው ካሮት አዘጋጅቻለሁ። ለቅለቅ አረጋውና አሁን ትንሽ የነጭ ሽንኩርት እና ውጭ ነው ላይፋለው። በጣም ነው የሚወዳችሁ በጣም ነው ማከብራችሁ። አንዳንዴ ገብታችሁ ለቤት አዲስ የሆናችሁ ላይክ ሰብስክራይብ ሼር አድርጉኝ። አንዳንድ ነገሮች ይዤላችሁ እመጣለሁ። የእውነት ሽንኩርት አዘጋጃለሁ በትንሹ በስሱ ብዙም ስለማይነት ለጤና ጥሩ ስለሆነ ነጭ ሽንኩርት አስፈላጊ ነው ተጠቀሙት። ሳይበዛ ሁሉም በየአቅማችን ማለት ነው። ሹርባ ነው ዛሬ የምሰራው ማለት ነው። ሹርባ ሁሉም ዘራ ምናምን እያላችሁ ከምትሆን አንዳንድ ሾርባ የሚጠቅማችሁ ስጋ ነገር አታዙ፣ ሰላጣ ነገር አብዙ። ያስረዳችኋል ስጋ ነገር ማለት ነው። የእውነት ሽንኩርቴ ቦሽሬ ይኸው አደቀዋለሁ። ነጭ ሽንኩርት ይኸው ነጭ ሽንኩርት አዘጋጅቻለሁ። ብዙ አላደቀኩትም ነው። እንደ ፍላጎታችሁ ማድቀቅ ትችላላችሁ እናንተ። ይኸው ማጂ አዘጋጅቻለሁ ብያችኋለሁ። ቶማት አዘጋጅቻለሁ፣ ሳልሳ ማጂ ሾርባ አለኝ፣ ኩርኩም አለኝ ማለት ነው። ሽንኩርቴ ከትፌ ጨርሻለሁ። ወደ እሳት ልጥደው ነው። ተከታተሉኝ። ሽንኩርቴ ጥጃለሁ። ሹራብ ሲደርስ አሳያችኋለሁ። ጠብቁኝ ማለት ነው። እነዚህ ያው የጨረስኩባቸው እያጸዳዳሁ ማለት ነው። ለሀገራችን ሰላም እየተመኘን እየሰራን እየበላን የሰው ስጋ ከምንበላ እየሰራን ሾርባችን ምግባችን ምናችን እየሰራን እንትን ያለ ነው ይመስለኛል። እና ያው አንድ ወደ እሳት መጣጃ ይሄ ነው ይታያቸው። ሽንኩርት ይዘዋለን። ሽንኩርት ማለት ነው ሲያልቅለት አሳያችኋለሁ። ሽንኩርት እዚህ ያለው ሳት ላይ ሲቁላላ ሁሉንም አሳያችኋለሁ። የሶዳው ሳስገባ ምንስ ትንሽ በሰል ይበልና ዘይት እንጨምራለሁ። ዘይት ጥሩ አይደለም ሲበዛ ማለት ነው። እና ውድ አገሬ ልጆች በያላችሁበት ሰላማችሁ ነው የምመኘው ሁሌም ቢሆን ማለት ነው። ለእናንተ ጥሩ ነገር ለማስተማር ጥሩ ነገር ለማድረግ
እየተሳሰብን ለመኖር ሁላችንም ማለት ነው መተሳሰብ አለብን። እስከምትላላልና እንዳይደብራችሁ እሺ፣ አለሁ ነው አለሁ፣ እንዳይደብራችሁ። እኔ ሲደብረኝ አንዳንዴ እንደዛ አንዳንዴ በቃ አንዳንዴ ነው እማዬ ባታስተምረኝ ኖሮ እኔ ሁሉም ነገር መስራት ይቻላል። በነገራችን ላይ ማለት ነው የምትፈልጉ እኔ ጋር ማለት ነው ሰርታችሁ መክፈል ሰርታችሁ መብላት ያቃታችሁ እኔ አስተምራችኋለሁ። አንዳንዴ ቅመሞቼ ላዘጋጅ፣ ሌላ ቅመም አለ አስፈላጊ ከሆነ ጨምርበታለሁ። ይህም ቅመም አለ ጨምርበታለሁ። ዘይት ሳይበዛ ደግሞ መጨመር እሺ። ዘይት አታብዙ ስትጨምሩ ማለት ነው። ይጠቀመው ይሄ ዘይት ነው የሱፍ ነው። ውሃዬው እንደምታይ እጅ ያለው ውሃ ፈልቶልኛል። መጀመሪያ ውሃ ፍልቻለሁ እንዲተከተበል ውሃዬ ደርሶልኛል። ዘይት ልጨምር ነው። ዘይት ሳይበዛ በስሱ ማለት ነው። ዘይት ከበዛ ምግብ ያሳምማል። በሆኑ ሰዓት ዘይት ሲበዛ ጥሩ አይደለም ለማንኛውም ነገር ነው። ሹርባ ያማረው ሹርባ ያማረው መልኩን ጠጣ ከኔ ጋር በጣም ቀላል ስለሆነ ሰርተን እንብላ። እኔ አሁን ሽንኩርት ምናምን ጨምሬያለሁ። ሽንኩርት ጨምሬያለሁ፣ ችግር የለውም። እስኪ ይኸው ሾርባ ያልኳችሁ በዚህ መልኩ እየተከተከ ነው። እንግዲህ በርበሬ ጨምሯል እንዳትል፣ ለማንኛውም ቀይ ሆነ። የቲማቲምና ሳልሳው ነገር ነው መሰለኝ። ስለዚህ አልቆ ደርሶ ደግሞ ሲጠጣ ታዩታላችሁ። እንግዲህ እኛ ባለሙያ ነን፣ ሙያ ሌላችሁ ደግሞ እስኪ እናስተምራችኋለን። ወንዶች ሆናችሁ ሴቶች ነው። ሾርባ ሁሌ ሰው እጅ ከመጠበቅ አንዳንዴ ሰርቶ መብላት ይላል። ሰርቶ መብላት ውሃ አንሶታል መሰለኝ። እስኪ ውሃ ከእንደገና ላሙቅና ትንሽ ልጨምርበት መሰለኝ፣ ግን ገና አላለቀም። የብለኒ እንዳታቃጥለኝ። እና ለቤቴ ደግሞ አዲስ የሆናችሁ ገብታችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ተባበሩኝ። እስኪ አብረን እንደግ። አንዳንድ ነገር የሰው ዘር በዘር ከምናባላ ምን ከምንል ማለት ነው ምግብ እንብላ። የሰው ስጋ ከምንበላ ማለት ነው ሰርተን አንዳንዴ ለጤንነታችንም። ግን በንግግር ጨጓራችን፣ ሰውነታችን፣ በቃ ቤተሰቦቻችን፣ ሁሉ ነገራችን እንጨርሳለን ማለት ነው። እሳቱ በዛ መሰለኝ። ልከልሰው መሰለኝ። ትንሽ እየወፈረ ነው።
ሰው የለም ደግሞ እኮ ብቻ ልጠጣው ነገር ሁሉ አይገርም። ሆዳ ሆዳም ነህ እንዳትሉኝ እንጂ እሳቱ ትንሽ ተበል እንድንተከተክልን ይገጣ መሰለኝ። ሰላም ጓደኞች፣ ያው ሾርባ ያልቋል እንግዲህ። አምላክ ደግሞ ይጣፍጣል። ባለሙያ ነኝ። ምን ከፈለጋችሁ አብረን እንጠጣ፣ በዚህ አይነት ማለት ነው። ዋው! ጣት ያስቆረጥ ማለት ነው የሚባለው። በጣም ይጣፍጣል። ሁነት የፈለገ የራበው ካለ ያው ነው ሰፈር ይነግራችኋለሁ፣ ወስፍላችኋለሁ። እና በዚህ መልኩ ነበረ የሰራው ሾርባ ማለት ነው። በጣም ነው የሚጣፍጠው። ልድገመው እስኪ። ባለሙያ ነኝ፣ ባለሙያ እንግዲህ። ሙያ ከራሴ ነው፣ ከሰው አይደለም። አይጣፍጥም? ኧረ በጣም ነው የሚጣፍጠው። ኑ ኑ ኑ፣ የራበው ድስቱ ሙሉ ነው የሰራሁት። እሱ ግን ብቻዬን ሰው የለም። ሲጣፍጥ በቃ ይበቃኛል፣ ይበቃኛል፣ ይበቃኛል።